ጤና ይስጥልን ውድ የፐብሊክ ሄልዝ ቲዩብ ቤተሰቦች፣ እንደምን አላችሁ? አሁን የማቀርብላችሁ ከስኳር በሽታ ክፍል አንድ ባለፈው አቅርቤላችኋለሁ። ከሱ የቀጠለ ክፍል ሁለትን አሁን አቀርባለሁ። በዚህ በክፍል ሁለት ውስጥ እንግዲህ የምናያቸው የስኳር በሽታ ምልክቶች፣ ታይፕ 1 እና ታይፕ 2 የስኳር ህመም ልዩነታቸውን መሰረት በማድረግ እያንዳንዳቸውን እያነጻጸርን እናያለን። በሶስተኛ ደረጃ የስኳር በሽታ ህክምና ዘዴዎች እናያለን። እንግዲህ ውድ ደንበኞች ወይም ተከታዮች፣ ባለፈው በክፍል አንድ ዘርዘር ያሉ የስኳር ምን ማለት ነው፣ የስኳር በስንት ይከፈላል፣ ለስኳር ተጋላጭ የሆኑ የማህበረሰብ ክፍሎች፣ እንዲህ አይነት ነገሮችን ለማየት ሞክረናል። ዲያግኖሲስ ኦፍ ዲያቤቲክ ሜሊተስንም በዚያው አይተናል። አሁን በክፍል ሁለት ለማየት የምንሞክረው እንግዲህ እንዳልኳችሁ እነዚህ ሶስት ርዕሶች ነው። ምን ምን ምልክት ያሳያል? ከአራቱ የስኳር አይነቶች ውስጥ ታይፕ 1 እና ታይፕ 2 የሚሉት የተለመዱት ሁለቶች ምን አይነት ልዩነቶች አሏቸው እና በምን ህክምና ዘዴዎችን መከተል አለብን የሚሉትን እነዚህን ሶስት አንኳር ነገሮች አንስቼ ገለጻ አድርጋለሁ። ስለዚህ ከዚህ በፊት ሰብስክራይብ ያላደረገ ካለ ሰብስክራይብ አድርጉ፣ ላይክ እና ሸር በማድረግ ለሌሎችም እንዲደርሳቸው ለማድረግ ሞክሩ። ምክንያቱም በዚህ ገለጻ የተወሰነም ቢሆን በህይወታቸው ላይ ለውጥ የሚያመጣላቸው ሰዎች አሉና እነሱ እንዲደርሳቸው ለማድረግ ሁላችንም የድርሻችን ኃላፊነት እንወጣ። ከዚህ በመቀጠል ቀጥታ ወደ ዕለቱ ገለጻ ነው የምሄደው። እንግዲህ በመጀመሪያ ደረጃ የምናነሳው የስኳር በሽታ ምልክቶችን ነው። ታይፕ 1 እና ታይፕ 2 ሁለቱም የሚቀራቸው የጋራ ምልክቶች አሏቸው። ከነዚህ መካከል ስንጠቅስ የመጀመሪያው እንግዲህ ሽንት ቶሎ ቶሎ መምጣት ይታያል። በተለይ በተለይ ማታ ማታ ይጨምራል ማለት ነው። እንግዲህ ፖሊዩሪያ ያልነው ቅድም እዚያኛው ክፍል አንድ ላይ ይሄ መደበኛ ሽንት ሁላችንም የሚመጣበት ፍሪኩዌንሲ አለ። ነገር ግን በዚህ ጊዜ ቶሎ ቶሎ በቃ በጣም ተከታታይ የሆነ የሽንት መምጣት ይታያል። ሁለተኛው ምልክት ደግሞ ውሃ በቶሎ ቶሎ ይጠማል። እንግዲህ መደበኛ የሆነ ውሃ ሰውነታችን የሚፈልግበት እንትን አለ። በዚያም ልክ ያው ውሃ በአግባቡ ካላገኘን እንጠማለን። የዚህኛው ግን ለየት የሚያደርገው እየጠጣንም ይጠማናል እና ቶሎ ቶሎ የሆነ የውሃ መጥማት ወይም በሜዲካል ተርሙ ፖሊዲፕሲያ የምንለው ይከሰታል። ሶስተኛው ደግሞ ከተለመደው በላይ የሆነ የድካም ስሜት፣ ምንም አይነት ድካም የሚያመጣ ስራም ሳንሰራ ይሄ ነው ሳይባል ዝም ብሎ የድካም ስሜት ይመጣል። ፊሊንግ ኦፍ ታየርድ ዛን ዩዥዋል የምንለው ማለት ነው። ሌላው ምክንያት የሌለው የክብደት መቀነስ ነው። እንግዲህ ክብደት ሊቀነስባቸው የሚችሉ የተለያዩ ነገሮች አሉ። ነገር ግን በዚህን ጊዜ ይህ ነው ምክንያቱ ብለን የማናውቀው የክብደት መቀነስ ይታያል። ሌላው ብልት ማሳከክ ይኖራል። እንግዲህ ሰውነታችን የበሽታ መከላከል አቅሙንም የመቀነስ ባህሪ ስለሚኖረው ሲቀጥልም ደግሞ ለተለያዩ በሽታዎች ተጋላጭ ስለምንሆን ብልትም እንደዚያው አንዱ የአካል ክፍላችን ስለሆነ እዚህ አካባቢ ላይ የማሳከክ እና የመቆጥቆጥ ባህሪ ይታያል። ሌላው ቁስል ቶሎ አለመዳን ነው። እንግዲህ የስኳር በሽተኛ አንዱ የምንሰጠው ምክር ሀሳብ በተቻለ መንገድ ምንም አይነት ቁስል ሰውነቱ ላይ እንዳይከሰት ጥንቃቄ እንዲያደርግ ይመከራል። ያም የተደረገበት ምክንያት ዋንስ የስኳር በሽታ ቁስል ከያዘው እንደሌላው ሰው የኢሚዩን ሲስተሙ ቁስሉን ተዋሲያን ላልተፈለገ ኮምፕሊኬሽን እንዳይዳረጉት በራሱ ኢሚዩን ሲስተም ቁስሉ ይድናል። ነገር ግን ቁስል ስኳር በሽተኛ ሰዎች እንደሌላው በሽታ የሌለበት ሰው ሁሉ ቁስሉ በቀላሉ አይድንም። ትንሿ ቁስል በጣም ኮምፕሊኬት ትሆንና እንደ ምንድነው ኔክሮሲስ ታመጣለች። ከዚያም ጋር ተያይዞ ለመቆመት ድረስ የሚያደርሱ ችግሮች ሊመጡ ይችላሉ። ስለዚህ ያ እንዳይሆን በተቻለ መጠን ቁስልን እንዳይፈጠር ማድረግ ጥንቃቄ ያስፈልጋል። ስለዚህ ዋንስ ቁስል ግን ከተከሰተ ቁስል ቶሎ አይድንም፣ አንዱ ምልክቱ ነው። ሌላው እይታ መፍሰስ ያመጣል። እንግዲህ ቅድም አንዱ ኮምፕሊኬሽን ያልነው አይን ላይ አይነ ስውርነትን ያመጣል ያልነው ነው። ስለዚህ እዚያ ከመድረሱ በፊት ከሚታዩ ምልክቶች አንዱ የአይን መፍሰስ ወይም ብለርድ ቪዥን የምንለው ነው። ስለዚህ ይሄም አንዱ የስኳር በሽተኞች ምልክት ነው ማለት ነው። ከዚህ ቀጥሎ እንግዲህ ለማየት የምንሞክረው ታይፕ 1 እና ታይፕ 2
የሚለያዩባቸው ምክንያቶች ለማየት እሞክራለሁ። ታይፕ 1 ላይ በፍጥነት ነው እንግዲህ ምልክቶች የሚከሰቱት፣ ታይፕ 2 ላይ ደግሞ ቀስ በቀስ በሂደት ነው የሚከሰቱት። በዋናነት እነዚህ አራት ምልክቶች የተለመዱ ናቸው። በተለይ ታይፕ 1 ላይ እንግዲህ 40 እንላቸዋለን። የዩናይትድ ኪንግደም የዩኬ ዲያቤቲክ አሶሲሽን እንግዲህ 40 ይላቸዋል። ብዙ ጊዜ ግን ሜዲካል ተርም ላይ ያለ ስሪ ፖሊስ የምንላቸው ነገሮች አሉ እና አንድ ነው የተጨመረበት እዚህ ላይ። በዚህም የታይፕ 1 ፎርቲስ ተብለው ይጠራሉ። የመጀመሪያው እንግዲህ ቲ ተርስቲ ነው፣ በጣም መጠማት ያልነው ቅድም ፖሊዲፕሲያ ያልነው ነው። ሁለተኛው ታይርድነስ ነው፣ ኤክሰሲቭ የሆነ ከልክ ያለፈ የድካም ስሜት ይታያል። ሶስተኛው ቶይሌት ወይም ፖሊ ዩሪያ ያለው እንግዲህ ቶይሌት ያለው ሽንት ቤት የሚለው ምንድን ነው የሚገልጸው? ቶልቶሎ ሽንት ስለሚመጣ ቶልቶሎ ወደ ሽንት ቤት ይሄዳል። ስለዚህ ያንን በቶይሌት በሚል ይገልጸዋል። ስለዚህ ሶስተኛው ቲ ማለት ነው። አራተኛው ቲ እንግዲህ ቲነር ነው፣ ኤክሰሲቭ ዌት ሉዝ አለ፣ በጣም ከልክ ያለፈ የክብደት መቀነስ ሲኖር በጣም ቀጭን ይሆናሉ ማለት ነው። አምስተኛ ላይ ምናየ እንግዲህ የፖሊፋዥያ ነው፣ ብዙ ይበላሉ፣ ብዙ እንትናለ ማለት ነው። ስለዚህ ከዚያ ጋር ተያይዞ እነዚህ ምልክቶች በታይፕ 1 ላይ በፍጥነት ይታያሉ ማለት ነው፣ ከታይፕ 2 ይልቅ በበለጠ። እንግዲህ እነዚህ እንዳሉ ሆነው በዚህ ሰንጠረዥ መንገድ ታይፕ 1 እና ታይፕ 2 የስኳር ህመም ልዩነታቸውን ዝርዝር አድርጌ እንደዚህ ያቀርብላችኋለሁ። ስለዚህ እናንተም ቀስ በቀስ በደንብ ይችን ቴብል ወይም ሰንጠረዥ እያያችሁ ልዩነታቸውን ማየት ትችላላችሁ። የመጀመሪያው የታይፕ 1 እና የታይፕ 2 ልዩነት ታይፕ 1 ላይ ኢንሱሊን መሰረት ያደረገ ነው። እንግዲህ ታይፕ 1 የሚከሰተው ከኢንሱሊን ጋር ተያይዞ ነው። ኢንሱሊን ሳይመረት ሲቀር ወይም የተመረተው ኢንሱሊን ከመጠን ያነሰ ሲሆን ታይፕ 1 ይከሰታል። ታይፕ 2 ግን ኢንሱሊን ሊመረት ይችላል፣ ነገር ግን የተመረተው ኢንሱሊን ሪሴፕተር ላይ ችግር ይኖርበትና ግሉኮስን ተቀብሎ ወደ ግላይኮጅን የመቀየር አቅሙ ደካማ ይሆናል። ይህም ኢንሱሊን ሪሴፕተር ፕሮብለም ኦፍ ሪሴፕተርስ የምንለው ያም ማለት ወደ ግላይኮጅን የመቀየር ሪዚስታንስ ሲኖረው እንጂ ኢንሱሊን በሚገባው ልክ ሊመረት ይችላል በዚህ ጊዜ። ነገር ግን ኢንሱሊኑ በአግባቡ ስራውን በማይሰራበት ወቅት ታይፕ 2 ይከሰታል። ሁለተኛው ልዩነታቸው ታይፕ 1 የሚከሰተው ብዙ ጊዜ በህፃንነት የእድሜ ክልል ውስጥ ነው። በአዋቂዎችም ላይ የሚከሰትበት የሚገኝበት ጊዜ አጋጣሚዎች ቢኖሩም አብዛኛዎች ዳታ የሚያሳዩት ግን ታይፕ 1 ላይ የሚከሰተው በህፃንነት እድሜ ነው። ወደ ታይፕ 2 ስንሄድ ግን ብዙ ጊዜ የሚከሰተው አዋቂዎች እድሜ ላይ ነው። ያም ብዙ እግዚአብሔር ሲከፈል ታይፕ 1 ከ30 ዓመት እድሜ በታች ብዙ ጊዜ ይከሰታል። ታይፕ 2 ደግሞ ከ30 ዓመት በላይ ነው ብዙ ጊዜ የሚከሰተው። ያ ማለት ግን ታይፕ 2 ከ30 ዓመት በታች አይከሰትም ማለት አይደለም፣ ታይፕ 1ም ከ30 ዓመት በላይ አይከሰትም ማለት ነው። ያው ስታቲስቲክስ አብዛኛውን ዳታ መሰረት አድርጎ ስለሚያቀርበው የአብዛኛውን ዳታ መሰረት አድርጎ ነው እንደዚያ የተደረገው። ሌላው ልዩነታቸው ታይፕ 1 ከአጠቃላይ የስኳር በሽተኞች ከ5-10% የሚሆኑትን ይሸፍናል። ታይፕ 2 ደግሞ ኦልሞስት ከ90-95% የሚሆኑት የስኳር በሽተኞች በዚህ ታይፕ 2 ውስጥ ነው የሚገኙት። እንግዲህ ሌላው ልዩነታቸው የኢንሱሊን መመረት ይቀንሳል ወይም አይመረትም። እንግዲህ በታይፕ 1 ኢንሱሊን ዲፔንዳንት ነው እንዳልነው፣ የዚህኛው ግን ኢንሱሊን በሚገባው ልክ ሊመረት ይችላል። ነገር ግን ሬዚስታንት ቱ አፕቴክ ግሉኮስ ነው የሚፈጠረው ችግር፣ የሬዚስታንስ ችግር ነው። ሌላው ልዩነታቸው ብዙ ጊዜ ታይፕ 1 በህፃንነት እድሜ ነው የሚጀምረው፣ ነገር ግን አልፎ አልፎ በአዋቂዎች እድሜ ሊከሰት ይችላል። ታይፕ 2 ደግሞ በተመሳሳይ በአዋቂዎች እድሜ ቢከሰትም አልፎ አልፎ በህፃናት ላይም ይገኛል። አሁን እንደውም ህፃናት ላይም ውፍረት ቦርድ እየመጣ ስለሆነ ከሱ ጋር ተያይዞ ታይፕ 2ም እየጨመረ እየመጣ ነው። ስለዚህ ህፃናት ላይ ያላግባብ ውፍረት ቦርድ እንዳይከሰት ወላጆች እና ኃላፊነትንም ተጠያቂነትንም ስላለባችሁ የልጆቻችሁን የአመጋገብ ስርዓትና የክብደት መጠን ክትትልና በሚገባው ልክ እንዲሆን ምክር ሀሳቤን እገልጻለሁ። ሌላው እንግዲህ ታይፕ 1 የሚከሰተው በድንገት ነው፣ ምንም ሳንጠብቀው ይህ ነው ሳንለው ታይፕ 1 ይከሰታል። ታይፕ 2 ግን በሂደት ነው ቀስ በቀስ የሚከሰተው። በታይፕ 1 ላይ ኪቶ አሲዶሲስ የሚባል ኮምፕሊኬሽን ይከሰታል። እንግዲህ የኪቶን እና ኪቶ አሲዶሲስ የሚባለው የሜታቦሊዝም ባይ ፕሮዳክት
تايب 1 ላይ ይከሰታል እንግዲህ ይሄ አንዱ ችግር ነው በታይፕ 2 ግን የሚመረተው የኢንሱሊን መጠን በቂ ስለሆነ የኪቶ አሲዶሲስ እንዳይከሰት እሱን ለመቆጣጠር በቂ ነው በዚያም ምክንያት ኪቶ አሲዶሲስ ታይፕ 2 ላይ ብዙ ጊዜ አይከሰትም ታይፕ 1ዎች ከታይፕ 2 እንግዲህ የሚለዩት ብዙ ጊዜ ታይፕ 1ዎች በጣም ቀጭኖች ናቸው ታይፕ 2 ላይ ደግሞ ወፍራሞች ናቸው ስለዚህ ታይፕ 1 ያለባቸው ከታይፕ 1 ሲተነዛዘር ቀጭናቸው ታይፕ 2ዎች ደግሞ ወፍራሞች ናቸው እንግዲህ ጠቅላላ ባለ መልኩ በሰንተረጅ ጥርጥር አድርጌ የልዩነታቸው ይሄን ይመስላል ስለዚህ ይሄንን ተደጋጋሚ በማየት አንደርስታንድ ማድረግ ትችላላችሁ ቀጥሎ የምሄደው ቀጥታ ስለ ስኳር በሽታ የህክምና ዘዴዎች ነው እንግዲህ የስኳር ህክምና አላማው አንደኛ የኢንሱሊን ስራ ኖርማል ማድረግ ነው የኢንሱሊን ስራ ኖርማል ሲሆን ሰውነት የሚፈልገውን ያህል ግሉኮስ ከተጠቀመ በኋላ ከዚያ ውጭ ያለውን በግላይኮጅን መጠን መንገድ ወደ ሊቨር እንዲቀመጥ ያደርጋል ማለት ነው ስለዚህ ኢንሱሊን ወደ ኖርማል እንዲመለስ ማድረግ ነው አንዱ አላማ ሁለተኛው በደም ውስጥ የሚዘዋወሩ የስኳር መጠን ማስተካከል ነው እንግዲህ ኖርማል ያልነው አለ ቀደም ስንከፋፍል ክፍል አንድ ላይ ስለዚህ በዚያ ልክ እንዲሆን እንዲስተካከል ነው ዋናው አላማው ህክምናው ሶስተኛው ከስኳር ጋር ተያይዘው የሚመጡ የጤና ችግሮች አሉ እንግዲህ ብቻ እነዚያ ችግሮች እንዳይከሰቱ ማጥፋት ነው ካልተቻለ ግን የመከሰት እድላቸውን መቀነስ ነው ስለዚህ እነዚህ ዋና የስኳር በሽታ ህክምና አላማዎች ናቸው የስኳር በሽተኞች እንግዲህ በአሁኑ ሰዓት እንደማንኛውም ሰው ጤናማ ኑሮ መኖር ይችላሉ መደበኛ ኑሮና ረጅም እድሜ መኖር ይችላሉ ያ ማለት being healthy physically active and living long can live long life like every healthy human being ማለት ነው ስለዚህ ያንን ለማድረግ ደግሞ የስኳር ታማሚዎች ቤተሰባችንና ተንከባካቢዎች ከፍተኛ ኃላፊነትና ድርሻ አለባቸው ምክንያቱም የስኳር መድኃኒቱን ራሳቸው ስለሚወስዱ ምክረ ሐሳቦችን መተግበር ስላለባቸው ስለዚህ ስኳርን በየቀኑ መከታተል ያስፈልጋል ለዚህም የሚከተሉት ምክረ ሐሳቦችና የህክምና እና ማኔጅመንት ዘዴዎችን መከተል ያስፈልጋል አንደኛው እንግዲህ የስኳርን በሽታ መሰረት ያደረገ ጤናማ የአመጋገብ ስርዓት መከተል ያስፈልጋል። ይሄ እንግዲህ ጤናማ የአመጋገብ ስርዓት ከሰው ሊለያይ ይችላል፣ ከበሽተኛ ሊለያይ ይችላል። ያም ማለት አሁን ብዙ ጊዜ ይሄን ምግብ አትብላ፣ ይሄን ምግብ ብላ ተባልኩኝ፣ ይሄ ምግብ ስኳር ስላለብኝ አልበላም፣ ይሄ ምግብ ስኳር ስላለብኝ ይበላለሁ ብሎ ሙሉ በሙሉ ስታንዳርድ የሆነ ወጥ ነገር የለም። ነገር ግን ሰውነታችን ከሁሉም የምግብ አይነቶች ይፈልጋል ስለዚህ የሰውነታችን የሚፈልገው የምግብ ይዘት ከሁሉም የምግብ አይነቶች ሊያገኝ ይገባዋል ያን ለማድረግ ደግሞ ከሚከታተልን የሙያተኛ ጋር በተጨማሪም ደግሞ ከተገኘ ከስነ ምግብ ባለሙያ ጋር ቀረብ ብሎ ተመካክሮ ያንን ምን ያህል መጠን በቀን ያስፈልገኛል የሚለውን ግልጽ የሆነ ጤናማ የአመጋገብ ስርዓት ማበጀት ያስፈልጋል። በዚያም በተጨማሪ ደግሞ እንግዲህ ስኳር በሽታ ከሌሎች በሽታዎች ለየት የሚያደርገው ጾም አይወድም፣ አንዴም ብዙ መብላት አይወድም። ስለዚህ ትንሽ ምግብ ቶሎ with frequent eating per day እንድንመገብ ነው የሚመከር እንጂ ብዙ መጾምም ብዙ መብላትም አንዴ አይመከርም። ብዙ ስንበላ የስኳር መጠናችንን ባንዴ ከፍ ያደርጋል። ትንሽ ጾም ስንጾም ደግሞ የስኳር መጠናችንን በጣም ይወርድና ስኳር ከመጨመር በተቃራኒ ሃይፖግላይሲሚያ የምንለው ከስኳር መጠናችን ከልክ ይወርድና ሌሎች ደግሞ አላስፈላጊ ችግሮችን ሊያመጣ ይችላል። ስለዚህ ትንሽ ምግብ ቶሎ መመገብ በጣም አስፈላጊና ጠቃሚ ነው ተብሎ ይመከራል። ሌላው እንግዲህ ቀደም እንዳልኩት ብዙ ጊዜ በሰውየው ፍላጎት ባህል ልምድና መሰል ነገሮችን መሰረት በማድረግ ነው እንግዲህ የምግብ ስርዓቱን መወሰን የሚቻለው። ብዙ ጊዜ የሚመከረው በስኳር በሽተኞች በምግብ ስርዓታቸው ውስጥ አትክልቶችን እንዲያበዙ ይመከራል፣ ፍራፍሬ ነገሮችን እንዲያበዙ ይመከራል፣ አሰራማ የበዛ ምግቦችን ያ ማለት የሶሊለስ መጠናቸው በዛ ያሉ ምግቦችም እንዲመገብ ይመከራል፣ ጥራጥሬ እንዲያዘወትሩ ይመከራል።
በተቃራኒው ደግሞ የፕሮቲን ይዘታቸው ከፍ ያለ ምግቦች የስኳር መጠናቸው ከፍ ያለ ምግቦች እና ሶሊድ ፋትስ የምንለው ወይም ጠጠር ስብ እነዚህ ነገሮች በጣም በውስን ደረጃ የስነ ምግብ ባለሙያዎች ለዕለታዊ ፍጆታችን ያስፈልጋል ባሉት መጠን ብቻ እንዲሆን ነው የሚመከረው። አላስፈላጊ እነዚህን መጨመር የለብንም። በተቻለ መጠን እነዚህ እንዲቀንሱ ነው የሚመከረው። ሁለተኛው እንግዲህ አንደኛ የአመጋገብ ስርዓት ነው፣ የስኳር ሕክምና ዘዴ። ሁለተኛው እንግዲህ አመጋገብ የአካል ብቃት እንቅስቃሴ ማድረግ ነው፣ ፊዚካል ኤክሰርሳይዝ ነው። ሩቲን የሆነ ፊዚካል ኤክሰርሳይዝ እንድናደርግ ይመከራል። እንግዲህ ይህንን ስንል የአካል ብቃት እንቅስቃሴ ስንል የግድ ጂም ቤት ሂዶ መዋል ወይም ደግሞ በማይል መሮጥ ላይሆን ይችላል። ለምሳሌ ያክል እንደ ወክ አይነት፣ መሰላል መውጣት መውረድ፣ ዳንስ፣ ሞኝነትና መሰል እንቅስቃሴዎች በጣም ተመካሪ እንቅስቃሴዎች ናቸው። ሁሌም አንድ ሰው የተወሰነ የአካል ብቃት እንቅስቃሴ እንዲያደርግ ይመከራል። ጤነኛም ሰው በሽተኛም ሰው፣ በተለይ ለስኳር በሽተኞች በአምስት ወይም 10 ደቂቃ መጀመሪያ አካባቢ እንጀምርና ተጨማሪ ቀስ እያል ከቀንቀን ኤክሰርሳይዝ 10 ደቂቃ በቀን 3 ጊዜ ማለትም በቀን ቢያንስ 30 ደቂቃ እንቅስቃሴ እንድናደርግ ይመከራል። ለእንቅስቃሴ ሰዓት ሁሌም ስኬጁል ማድረግ ያስፈልጋል። እንግዲህ በየቀኑ በዚህ ሰዓት እንቅስቃሴ ማድረግ አለብን ብለን እንደማንኛውም የሥራ ክፍላችን የቀን ዕለት ፕሮግራማችን ውስጥ ለእንቅስቃሴ ስኬጁል መያዝ ያለብን ማለት ነው። ሌላው ደግሞ የህይወት አንዱ የክፍል አካል ማድረግ ነው እንግዲህ እንቅስቃሴን። ሌላው በየቀኑ ብዙ አጫጭር ወኮችን ማድረግ ያስፈልጋል። በሶስተኛ ደረጃ እንግዲህ የታዘዘ መድኃኒት በታዘዘው መሰረት መውሰድ ነው። እንግዲህ የስኳር በሽታ ለሱ ተብለው ሙያተኛው እየተከታተለ በሚያስፈልገን መጠን መድኃኒቶችን ያዘዛል። እንዴት መውሰድ እንዳለብንም ምክረ ሐሳቡን ይሰጣል። በዚያ በባለሙያው ምክረ ሐሳብ መሰረት የታዘዙትን የስኳር መጠኖች ሙሉ በሙሉ መውሰድ ያስፈልጋል። እንግዲህ የስኳር መድኃኒቶች ስኳር ሙሉ በሙሉ ማዳን ባይችሉም በደም ውስጥ ያለውን የስኳር መጠን በማስተካከል በሽታውን ተከትሎ የሚመጣ ማንኛውም የጤና መቃወስን መቆጣጠር ወይም መከላከል ይቻላል። ስለዚህ ይህን ማድረግ ከተቻለ የታዘዙልን መድኃኒቶች በአግባቡ በሰዓታቸው እና በመጠናቸው በሙያተኛው ምክር መሰረት እንድንወስድ ነው የሚመከረው። ስለዚህ የስኳር ታማሚዎች ይህንን የሙያተኛ ምክር ሐሳብ መከታተል ያስፈልጋል። አወሳሰዱም ያው በባለሙያው ምክር ሐሳብ መሰረት መሆን አለበት። እንግዲህ በአራተኛ ደረጃ የስኳር አንዱ ሕክምና ዘዴ ክብደትን መቀነስ ነው። በተለይ ወፍራም ሰዎች ውፍረትን ተከትሎ ለሚመጣ የስኳር አይነት ክብደት መቀነስ ትልቁ የሕክምና ዘዴ ነው። ስለዚህ ክብደትን መቀነስ አንዱ ዘዴ ነው። ያን ደግሞ ሙያተኛ በሚያዘን መሰረት መሆን ይገባዋል። ሌላው እንግዲህ የስኳር መጠናችንን ሙያተኛው በሚመክረን መሰረት ክትትል ማድረግ አለብን። ስለዚህ ያን ክትትል ምክረ ሐሳብ የሚሰጠን ቼክሊስት አለ። በሱ መሰረት ስኳር መጠናችንን ክትትል ማድረግ ያስፈልገናል። እንግዲህ ውድ ተከታዮች፣ አንድ የስኳር በሽተኛ ሊወስዳቸው የሚገባ የጥንቃቄ መልእክቶች አሉ፣ ሁሌም ቢሆን በሕይወት ዘመኑ ሊረሳቸው የማይገባቸው። አንድ የመጀመሪያ የጥንቃቄ መልእክት ማስተላለፍ የምፈልገው የስኳር በሽተኛ መሆኑን አንድ የስኳር በሽተኛ የሚገልጽ የሕክምና መለያ ሁሌም ሊለየው አይገባም። በኪሱም ሊሆን ይችላል፣ በዋሌቱም ሊሆን ይችላል። ብቻ እኔ የስኳር ህመምተኛ ነኝ፣ ምናልባት ይሄ ነገር ወድቄ ቢያገኙኝ፣ እንዲህ ራሴን ስቼ ቢያገኙኝ፣ እንዲህ አይነት እገዛዎችን አድርጉልኝ ብሎ በጽሁፍ መልክ መንገድ ጽፎ ወይም በሙያተኛ የተጻፈ መለያ የሆነ ነገር ከኪሱ ወይም ከዋሌቱ ሊኖር ይገባል። ምክንያቱም ባላሰበው ሰዓትና ባልጠበቀው ቦታ ወድቆ ሊገኝ ይችላል። የግሉኮስ መጠኑ ከልክ ይወርድና ወይም ሊበልጥና ራሱን ሊስት ይችላል። በዚያ ሰዓት ራሱ ማኔጅ ማድረግ ስለማይችል ያገኘ ሰው እንዲያግዘው ይህችን መለያ ሁሌም ቢሆን እንደ መታወቂያ ይዞ ሊንቀሳቀስ ይገባዋል የሚል የጥንቃቄ መልእክት አለን። ሁለተኛ እንግዲህ ለቤተሰቡ፣ ለጓደኛውና የስራ ባልደረባ የስኳር መጠኖ ሲወርድ ምን ምልክት እንደሚያሳዩ ያስረዷቸው፣ ምን ማድረግ እንዳለባቸው ያስረዷቸው። ምክንያቱም የስኳር ህመምተኛዎች ከሌላው ሰው የበለጠ ስለሚያደርጋቸው ነገር፣ ስለ ስሜታቸው፣ ስለ ሁሉ ነገር ከነሱ በላይ ሐኪም የለም እና ስሜታቸውን በደንብ ያውቁታል። ስለዚህ
من البات يسكر متاني كوردة راسي نلزت سلام ميتشل اندين داينة ملك كتوش لا يجلالو بزي كزي اني يعني راسي نراسي ما قس سلام مالشل اندزين دزي هاينة هكزاوشن عادر كولين بلاتشو لكرب سوچاچو لتناگرو لتاسرجو لتاستمرو ይገባል የሚል ሁለተኛ የጥንቃቄ መልእክት ነው። ሶስተኛው የጥንቃቄ መልእክት ተደጋጋሚ የስኳር መጠን እየወረደ ካስቸገረ በተቻለ መጠን ሐኪሙን በቅርብ አግኝተው ማማከር ይገባዋል። አራተኛ መልእክት ደግሞ ሁሌም ስኳር ወይም ከረሜላ ከኪሶ ወይም ከዋሊቶን አይጥፋ። ምክንያቱም ብዙ ጊዜ መድኃኒት ስንወስድ ነው ከልክ በላይ ኤክሰርሳይዝ አድርገን ሊሆን ይችላል። ብቻ በሆነ መንገድ ምንም እንኳን የስኳር በሽተኛም ብንሆን በድንገት የስኳር መጠናችን ሊወርድ ይችላል። ከዚያ ጋር ተያይዞ ራሳችን ልንስት እንችላለን። ስለዚህ በዚያ ጊዜ ለአስቸኳይ የሚሆን ምንም እንኳን በደም ስራችን ያለው የስኳር መጠን ቢበዛም ለሴሎቻችን የሚፈልጉት የስኳር መጠን ካነሰ ራሳችንን ልንስት ስለምንችል በዚያ ሰዓት እንደ ፈርስት ኤድ ለነጠቀመው የምንችል ከረሚላ ወይም ስኳር ከኪሳችን ሊኖር ይገባል። ስለዚህ ራሳችን ከሳት ኪሳችን ዳብሰው እንግዲህ ያገኙን የቅርብ ሰዎች ያንን ሊሰጡን ይችላሉ። ራሳችን ሳንችል በተቻለ መጠን ደግሞ ስሜቱን ከተረዳን ራሳችንም ያንን በመጠቀም ከድንገተኛ ራስን መሳትና ለሌሎችን አገዛዎች እስከምናገኝ ድረስ ጊዜያዊ መፍትሄ ሊሆን ስለሚችል ስኳር ወይም ከረሚላ ሁሌም ከኪሶ እንዳይለየው። በአምስተኛ ደረጃ የምንሰጠው የጥንቃቄ መልእክት ሁሌም ፍላት የሆኑ ጫማዎችን ቁስለት የማይፈጥሩ ጫማዎችን እንዲጠቀሙ ይመከራል። ምክንያቱም በቀደም እንዳልነው የተወሰነችም ቢሆን ቁስል ከተፈጠረች የስኳር ህመም በቀላሉ ስለማይድን ያ እንዳይሆን እርሶ ጥንቃቄ ማድረግ ይጠበቅብዎል። በስድስተኛ ደረጃ የምንሰጠው ጥንቃቄ መልእክት ረጅም ጉዞና ከተለመደው በላይ ኤክሰርሳይዝ እንዲያደርጉ አይመከርም። ስለዚህ በተቻለ መጠን ረጅም ጉዞ እንዲሄዱ አንመክርም፣ ከተለመደው በላይ ኤክሰርሳይዝም እንዲያደርጉ አንመክርም። ስለዚህ እነዚህ ነገሮች በተቻለ መጠን እንዲቀንሱ እንመክራለን። እጠር ባለ መንገድ የለቱ ዝግጅት ይሄን ይመስላል። ሌላ ተጨማሪ የጎደለ የምትሉት ካለ ኮሜንት ላይ አስቀምጡ፣ ቀጣይ ማብራሪያዎችን ይዘን እንቀርባለን። እንግዲህ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ ያላደረጋችሁ ላይክ፣ ሼር ያላደረጋችሁም ሼር ማድረጋችሁ አችሁን አትርሱ። በዚያውም ሁሌ የምንለቃቸው ቪዲዮዎች እንድርሷችሁ የኖቲፊኬሽን ምልክቷን ይጫኑ። ይህ ማህበረሰብ ጤና ቲዩብ ወይም የፐብሊክ ሄልዝ ቲዩብ ነው። ስለተከታተሉና አመሰግናለን። ቸር ሰንብቱ።